የተወደዳችሁ ተመልካቾቻችን ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ ሰዓቱ አዲስ አበባ ከሚገኘው ስቱዲዮአችን ተጨማሪ መረጃዎችን ወደ እናንተ የምናደርስበት ነው። ባልደረባ የዮሐና መኮንን እየጠበቀችን ነው። መልካም ጊዜ። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ዜናዎቹን ዮሐና መኮንን ወደ እናንተ አደርሳለሁ። ግድቤን ለማጠናቀቅ ቃሌን አድሳለሁ በሚል መሪ ሀሳብ የተዘጋጀው ሀገር አቀፍ የገቢ ማሰባሰቢያ ንቅናቄ ለአንድ ወር ተግባራዊ እንደሚደረግ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት አስታወቀ። ማስተባበሪያ ፕሮጀክት ጽህፈት ቤቱ ለህዳሴ ግድብ ግንባታ የሚውል ሀገር አቀፍ የገቢ ማሰባሰቢያ ንቅናቄ ይፋ አድርጓል። በበጀት ዓመቱም 1.5 ቢሊዮን ብር ይሰበሰባል ተብሎ እንደሚጠበቅም ተገልጿል። እንዳልካቸው አባቡ ተጨማሪ አለው። የህዳሴ ግድብ ፕሮጀክት አራተኛውን ዙር ሙሌት ካከናወነ በኋላ ግድቡን ለማጠናቀቅ የገቢ ማሰባሰቢያ ይፋ ተደርጓል። የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት ምክትል ዳይሬክተር ፍቅርተ ታምር መርሃ ግብሩ ከአጋር አካላት ጋር በትብብር ይከወናል ብለዋል። አራተኛው ዙር የውሃ ሙሌት በድል መጠናቀቁን መሰረት በማድረግ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚገኙበት ሁሉ ይሄን ድል እስካሁን የነበረውን በመዘከርና በማብሰር በቀጣይ ደግሞ ለግድቡ ድጋፍ የሚሆን ሀብት በስፋት ለማሰባሰብ ታልሞ የተዘጋጀ ፕሮግራም ነው። ይሄ ዝግጅት በግድቤን ለማጠናቀቅ ቃሌን አድሳለሁ በሚል መሪ ቃል ከውጭ ጉዳይ ሚኒስቴር፣ ከንግድ ባንክ፣ ከልማት ባንክ፣ ከኢትዮጵያ ኤሌክትሪክና ከሌሎችም አጋር አካላት ጋር በመተባበር የሚከናወን ስራ ነው። ከዛሬ ጀምረን ለአንድ ወር የሚቆይ ኢትዮጵያውያንና ትውልደ ኢትዮጵያውያን ባሉበት ሁሉ ይህን ንቅናቄ ተፈጥሮ ለአንድ ወር የሚቆይ የሀብት አሰባሰብ ፕሮግራም ነው። ይህንን ፕሮግራም ይፋ ለማድረግ ነው ዛሬ የተገናኘ ነው። ግድቡ ለዚህ አራተኛ ዙር ግንባታ ሲደርስም ታላቅ የምጣኔ ሀብትና የዲፕሎማሲ ጫናዎችን በመወጣት የተከወነ መሆኑን ምክትል ዳይሬክተሩ አንስተዋል። ላለፉት 12 ዓመታት ይሄ ግድብ እዚህ ለመድረስ መንግስትና ህዝብ በጋራ በመሆን በተባበረ ክንዳቸው አሁን ያለበት 93% ላይ ደርሰናል። በሀብት አሰባሰብ ዙሪያም ወደ 18.4 ቢሊየን በጥሬ ገንዘብ ብቻ ለማሰባሰብ ተችሏል። ከዚህ ውጪ በጉልበት፣ በእውቀት፣ በሀሳብ በመሳሰሉት በርካታ ድጋፎች ሲደረጉ ቆይተዋል። ለዚህ ድል ለመድረስ የሁላችንም ኢትዮጵያውያን፣ ትውልደ ኢትዮጵያውያን በየተሰማራንበት በገንዘብ፣ በጉልበት፣ በእውቀት ያደረግነው አስተዋጽኦ አንዱ የህብረታችን መገለጫ ነው። ይፋ በተደረጉት የሀብት ማሰባሰቢያ አማራጮች ድጋፍ በማድረግ ሁሉም መሳተፍ እንዳለበትም ምክትል ዳይሬክተሯ ፍቅርተ ታምር አሳስበዋል። ይህንን ያገኘነውን ድል አጠናክረን ለቀጣይ ውጤት ማብቃት ስላለብን እስከ መጨረሻው ድረስ ልንደግፍ የምንችልበትን መንገድ አዘጋጅተን ቀሪ ስራዎችን ለማጠናቀቅ ከህዝብና ከመንግስት ማሰባሰብ ስለሚያስፈልገን ይህንን በነቃ ተሳትፎ ሁላችንም ተባብረን ባለፈው አመት ወደ 1 ቢሊዮን 447 ሚሊዮን ብር ነው በ2015 በጀት አመት ከህብረተሰቡ የተሰበሰበው። በዘንድሮ አመት ደግሞ ወደ 1.5 ቢሊዮን ለማሰባሰብ እቅድ ግብ አስቀምጠናል፣ በአመቱ ማለት ነው። ኢትዮጵያዊና ትውልደ ኢትዮጵያዊ በኦንላይን የፈንድሬዚንግ ሁለት ኦንላይን የገንዘብ ማሰባሰቢያ ዘዴዎች አሉ። እጃቸው ላይ ባለው ሞባይላቸው ከ$5 ጀምሮ ማዋጣት ይችላሉ፣ እስከ ሚሊዮኖች ድረስ ማለት ነው። ስለዚህ ኢትስ ማይ ጋርድ እና ኢትስ ማይ ዳም በሚል በሁለት አፕሊኬሽኖችን በመጠቀም እያንዳንዱ ኢትዮጵያዊ $5 እና ከዛ በላይ ቢያዋጣ የምንፈልገውን ያህል ገንዘብ በጥቂት ጊዜ ማግኘት እንችላለን። የትኛውም የማህበረሰብ ክፍል ከነዚህ አማራጮች ባሻገር በቦንድ ግዢ በ8100 እንዲሁም በሀሳብና በእውቀት ጭምር ድጋፍ ማድረግ እንደሚገባም መልእክታቸውን አስተላልፈዋል። ጎጂ ልማዳዊ ድርጊቶችና ህገወጥ ስደት ሴት ተማሪዎች ትምህርታቸውን እንዲያቋርጡ ምክንያት መሆኑን የሰሜን ሸዋ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታወቀ። የአቋራጭ ሴት ተማሪዎችን ቁጥር ለመግታት በ2016 የትምህርት ዘመን ለጉዳዩ ትኩረት መስጠት ያስፈልጋል ብሏል መምሪያው። ገንዘብ ታደሰ ተጨማሪውን አዘጋጅተዋለች። ልጆች ምን መሆን ትፈልጋላችሁ ሲባሉ ዶክተር፣
ساينتيست، غازيتانيا، انجنر، ليلوچ سراوچنن بمتقس يودفيت هلماچون ينناقرالو. تاديا يهنن هلماچون لماساكات بتمرت مزلق سيگباچو بتلايو گفي مكنياتوچ كتمرت گبتاوچ سيهونو يستوالال. بسمن شوا زون ب2015 يتمرت زمن 20 شي يميتگو تماريوچ كتمرت گبتاوچ مهوناچون كزونو تمرت ممريا گنينو مرجا ياملكتال. يممريو مكتل هلافي اتو تادسه شوا فرا ياقوارال تماريوچ قطر كبالفوت گيزيات بتلايو هونيتا يچمر اندهونم يانسالو. 2015 عمت امرت لاي ولكن هناك الكثير من الناس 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 يسلام توت سدتنا غوجي لماداو درگيتوچ لما قوارطاچو مكنيات اندهونو يسمين شوا زون سيتوچ حصانات ماهبراوي گوداي ممري حلافي ويزرو يروم نشگاشاو طنا يناگرالو ب2015 يا قوارطو بتري كتمرت گبتاچو لاي كقدما مدبنيا اسك 12ኛ كفل يا قوارطو ك8900 بلاي تماريوچ اندالو مرجاو درسونال يا سيت ልጆች ማቋረጥ ቁጥር ከፍ ያለበት ምክንያት አንደኛው ጎጂ ልማዳዊ ድርጊትና አስተሳሰብ ነው። ከዚህ ውስጥ አንዱ ያለድሜ ጋብቻ ነው። ተጨማሪ ደግሞ ያው በሚፈጠረው አካባቢ የጸጥታ ችግር በተለይ አጣዬ እፍራታ አካባቢ 2015 ተደጋጋሚ የጸጥታ ችግሮችም ስለነበሩ ለመከታተል የተቸገሩበት ሁኔታ ስለነበረ አብዛኛው ተማሪ ሴት ተማሪ ከዛ ያቋረጡበት ሁኔታ እንደነበረ ነው። የትምህርት መዋቅሩ ውጤታማ የክትትል ስራ ለመስራቱ ሌላኛው ምክንያት እንደሆነም ይጠቀሳል። የኛ ክትትል በተለይ የኛ የትምህርት መዋቅር ጠንካራ ቁጥጥር በተለይ ከሴቶችና ሰራተኛ ማብራሪያ ጉዳይ ተቋም ጋራ ከፖሊስ ከፍትህ ተቋም ጋራ የምንሰራው ስራ እንዳለ ሆኖ ደግሞ የነዚህን ተማሪዎች የነገጣ ፈንታ ለመወሰን የሚያስችል የግንዛቤ ፈጠራ ስራና በኢኮኖሚ የመደገፍ ስራ እንደሚሰሩ ምን የተገለጸው የተለያዩ ግንዛቤ ማስጨበጫዎችንና ማበረሰቡ እና የተለያዩ የሴቶች የወጣቶች አደረጃጀቶች ላይ በስራትና ማጠናከር አስተሳሰቡን መቀየር ነው። የሚያቋርጡበት ምክንያት ጎጂ ልማዳዊ ድርጊት አስተሳሰብ ብቻ ሳይሆን የኢኮኖሚም ችግር ያለባቸው ሴቶች ወይም ተማሪዎች ይኖራሉ። እነዚህ የኢኮኖሚ ችግር ያለባቸው ተማሪዎች ረጂ ድርጅቶችን በጎ አድራጊዎችን ጭምር በጋራ ከነሱ ጋር በመስራት የትምህርት ቁሳቁስ አልባሳትንም ጭምር ድጋፍ እንዲያደርጉ ምናረግበትን ሁኔታ እናመቻቻለን። በዞኑ ሰላም እንዲሰፍን በማድረግና በህጎት ተግባር ውስጥ የተሳተፉ አስተማሪ ርምጃ እንዲወሰድባቸው በማድረግ ሴት ተማሪዎች በትምህርት ገበታቸው እንዲገኙ ማድረግ አስፈላጊ መሆኑን ተጠቁሟል። በተለይ የትምህርት ተቋሙ መረጃ በመስጠት ሴቶችና ህፃናት ከፍትህ ተቋሙ ጋር ሆኖ እንዲ ከጠለፋ ከህገወጥ ስደት ጋር ተያይዞ ያሉትን ጉዳዮች መልስ መስጠት በፍጥነት አስተማሪ የሆነና አስተማማኝ ፈጥህ የሚሰፍንበት ሁኔታ ማምጣት ያስፈልጋል። አሁንም ተስፋ አለ። ኦሮሞ ብሔረሰብ ዞንና በሰሜን ሸዋ ዞን መካከለ የሚፈጠረው የሰላም ስራ በመጠናከሩ እነጀቡሃ እነነገሱ ኢቭን ዙቲ እንዲንዳ አይነቶቹ ተቋማት ተመልሰው ተማሪ ተቀብለው ወደ ድሮ ማምጣት ያስፈልጋል። ህፃናት በተመቻቸው ሁኔታ ለሀገር የሚጠቅሙ ሆነው እንዲያድጉ ቤተሰብ ኃላፊነቱን በአግባቡ ሊወጣ እንደሚገባ የሴቶችና ማህበራዊ ጉዳይ ሚኒስቴር አሳሰበ። በቤተሰብ መፍረስ ምክንያት ለችግር ተጋላጭ የሆኑ ህፃናትን ማህበራዊ ጥበቃ በመስጠት ረገድ ሚኒስቴር መስሪያ ቤቱ ውጤታማ ስራዎችን እየሰራ ሆኖ ብሏል። በተለይም ሰለሞን ዝርዝር አላት። ዓለም አቀፍ የህፃናት መብቶች ኮንቬንሽን እድሜያቸው ከ18 ዓመት በታችውን የሰው ልጆች በሙሉ ህፃናት መሆናቸውን ይደነግጋል። እነዚህ ህፃናት በሀገራችን ላላስፈላጊ ጉልበት ብዝበዛ እንዲሁም በአስቸጋሪ ሁኔታ ውስጥ በጎዳና ላይ ህይወታቸውን እንዲገፉ ይገደዳሉ። ህፃናት ነገ ለሀገር የሚጠቅሙ በስነ ምግባር የታነጹ ነው እንዲያድጉ ደግሞ በመንግስት በኩል የማህበራዊ ጥበቃ ይደረግላቸዋል። በሴቶችና ማህበራዊ ጉዳይ ሚኒስቴር የህፃናት መብት ጥበቃ ስርዓት ማጎልበት ዴስክ ኃላፊ ቃል ኪዳን ሚኒስቴር መስሪያ ቤቶች ጋር በመቀናጀት ህፃናቱ የተመቻቸ ኑሮ የሚያገኙበት ሁኔታ እየተፈጠረ ነው ብለዋል። ህፃናት ገና እድሜያቸው ያልበሰለ ባይምሮም ያልጎለበቱ ከመሆናቸውም
ባሻገር ህፃናት አስፈላጊው ድጋፍና ክብካቤ ሊደረግላቸው እንደሚገባ ይጠቅሳል ማለት ነው። ማህበራዊ ጥበቃ ፖሊሲው እንዴት ነው ህፃናት አስፈላጊው ድጋፍና ክብካቤ የሚደረግላቸው ስንል በተለያየ መልኩ ሊሆን ይችላል። ህፃናት በዋናነት አይምሯቸው እንዲጎለብት የተመጣጠነ ምግብ ያስፈልጋቸዋል። ለዚህም ደግሞ ተያይዞ የወጡ ሌሎችም ፖሊሲዎች አሉ ማለት ነው። ኢሲዲ ወይም ደግሞ ቀዳማዊ ልጅነት ፖሊሲ የምንለው አለ ማለት ነው። እዚሁ ከማህበራዊ ጥበቃ ፖሊሲው ጋር የሚመጋገብ ነው የሚሆነው። ከዚህም ባሻገር ደግሞ ህፃናት ጤናቸው እንዲጠበቅ ከማድረግ አንጻር ከጤና ሚኒስቴር ጋር የሚሰሩ ስራዎች አለ። ይህንም ፖሊሲው የዳሰሰበት ሁኔታ አለ ማለት ነው። በሀገራችን ለችግር ተጋላጭ የሆኑ ህጻናት እንዲበራከቱ ምክንያት የሆኑ መንስኤዎች አያሌ ቢሆኑም ዋናዎቹ ግን ከቤተሰብ ጋር የተያያዙ መሆኑንም ነው ኃላፊዋ የተናገሩት። ህጻናት ለችግር ተጋላጭ የሚሆኑበት መንገዶች በጣም በርካታ ናቸው። ከእነዚህ ውስጥ ግን በዋናነት ተለይተው የታወቁት ችግሮች ምንድን ናቸው? ከቤተሰብ ጋር ተያይዘው ነው። ቤተሰብ ሰላም፣ ቤተሰብ ስንል ትልቅ ተቋም ነው። ይህን ተቋም በደንብ መንከባከብ ካልተቻለ ቤተሰብ ይፈርሳል። ቤተሰብ ሲፈርስ ደግሞ ልጆች ናቸው ለችግር ተጋላጭ የሚሆኑትና ጤናማ በሆነና በተስተካከለ ቤተሰብ ውስጥ የማያድጉ ህጻናት ከሆኑ ለጎዳና ህይወት ይጋለጣሉ። ሌላው ደግሞ ቻይልድ ትራፊኪንግ ውስጥ ወይም በህገወጥ ዝውውር ወይም ጉልበት ብዝበዛ የደረሰባቸው ህጻናትም ለችግር ተጋላጭ ህጻናት ናቸው ብለን ነው የተለየው። በሚኒስቴር መስሪያ ቤቱ ፖሊሲ ተቀርጾለት የሚተገበረው የህጻናት ማህበራዊ ጥበቃ ለህጻናቱ ምን ያክል ዋስትና ይሰጣል ለሚለው ኃላፊዋ ምላሽ አላቸው። አንደኛውና ዋነኛው ሪዩኒፊኬሽን ኤንድ ሪኢንቴግሬሽን የሚባል ወይም ህጻናትን ወደ ቤተሰብ የመቀላቀልና የማዋሃድ ስራ የሚባል አንድ ራሱን የቻለ የአማራጭ የህጻናት ክብካቤ መመሪያ በቅርብ ወጥቷል። ሚኒስቴር መስሪያ ቤታችን ዳይሬክቲቭ ነው አስገዳጅነት ያለው ዳይሬክቲቭ ነው እና አንዱ አማራጭ ይሄ ነው። ከዛ አስፈላጊ የሆነ ማህበራዊ እና ስነልቦናዊ ድጋፍ ከተደረገላቸው በኋላ ፋሚሊ ትሬሲንግ ኤንድ ሪዩኒፊኬሽን የሚባል አለ። ቤተሰብ የማፈላለግ ስራ ይሰራል ማለት ነው። ልማታዊ ሴፍት ኔት ላይ ህጻናትንም ያካትታል። እንግዲህ አንድ ልጅ እና ሁለት ልጅ ሶስት ልጅ እያለ እንደ ቤተሰብ ብዛት የሚሰጠው ድጋፍ ይለያያል ማለት ነው። በልጆቹ መጠን ነው ድጋፍ የሚደረግላቸው። ህጻናት በተመቻቸ ከባቢ አስፈላጊ ሁሉ ተሟልቶላቸው እንዲያድጉ ቤተሰብ፣ ማህበረሰቡና ሁሉም ባለድርሻ አካላት ኃላፊነታቸውን በአግባቡ እንዲወጡም ኃላፊዋ መልእክታቸውን አስተላልፈዋል። በሰሜን ሸዋ ዞን ስንዴ አምራች በሆኑ ወረዳዎች ላይ የተከሰተውን የቢጫ ዋግ በሽታ ለመከላከል ከኬሚካል አቅርቦት ጀምሮ እየሰራው ነው ሲል የዞኑ ግብርና መምሪያ አስታወቀ። ወቅቱ በሰብል ላይ የተለያዩ በሽታዎች የሚከሰቱበት በመሆኑ ከፍተኛ ክትትልም ያሻል ብሏል። ለዓለም ላይ ዝርዝር አለው። ከረጅም ጊዜ የመኸር ስራ ቆይታ በኋላ ሰብሉ በአበባና በፍሬ ደረጃ ሲደርስ በተለያዩ ተውሳክ የሚጠቃበት ጊዜ ነው። በተለይ ደግሞ እንደ ሀገር በልዩ ትኩረት እየተሰራበት የሚገኘው የስንዴ ሰብል በቢጫ ዋግ የሚጠቃበትም ወቅት ነው። በሰሜን ሸዋ ዞን በተለይም በስንዴ አምራችነታቸው የሚታወቁት የሞረትና ጅሩ እንዲሁም የሲያ ደብር ነዋዩ ወረዳዎች ይህ ክስተት ተስተውሎባቸዋል። ይሁን እንጂ እንደዚህ አይነት የጸረ ሰብል ችግሮችን ለመከላከል የሚደረገው እንቅስቃሴ በተፈለገው ልክ እንዳይሄድ የጸጥታ ችግሩ ፈተና ሆኗል ብለዋል የሰሜን ሸዋ ዞን ግብርና መምሪያ ኃላፊ አቶ ታደሰ ማሙሻ። ስንዴ የሚያበቅሉ አካባቢዎች በተለይ ሞረትና ጅሩ ሲያደብር በከፍተኛ ደረጃ ዋግ ተከስቷል። አሁን ሰብል የሚጎዳበት ሰዓት ነው፣ የሚታመምበት ጤናው የሚነሳበት ሰዓት ነው። የግብርና ባለሙያ ደግሞ አዝመራችሁ እንዴት ነው? የት አካባቢ ታመናል? የት አካባቢ ደግሞ ጥሩ ሰብል ስታንድ አለ የሚለውን አይቶ ገምግሞ በአካል ማሳ ላይ ወርዶ ድጋፍ የሚያደርግበት ወቅት ነበር። ይሄ ወቅት እንዳለመታደል ሆኖ አልቻለም። ሰብሉ ምን ላይ እንዳለ ምን እንደሆነ ማየት አልቻልንም። ግን ያው ግብርናችን ተፈጥሮ ጥገኛ ነው። ዝናቡ በጣም ጥሩ ነው። ሰብል ብቅለቱ በጣም ጥሩ ነው በየአካባቢው። ስለዚህ እኛ ማድረግ ያለብን አሁን በየአካባቢው ያለው ሰላም እየተረጋገጠ ሲመጣ እየገባን ይህን ተግባር ለማገዝ ለማስተባበር፣ ኢቭን
ሊደግፉ የሚመጡ ሰዎች አካባቢው ሰላም ነው ምናምን ነው የሚሉት። የስንዴ ዋግ በሰብሉ ላይ የሚያደርሰውን ጉዳት አርሶ አደሩ በቂ ግንዛቤ ያለው የሚሉት አቶ ታደሰ የጸረ ፈንገስ ኬሚካሉ በዋጋ የተወሰነ ውድነት ቢኖረውም ብቸኛ መፍትሄው እሱ ስለሆነ ርጭት መደረግ አለበት ብለዋል። አንደኛ የዋጋ ግሽበት አለ አሁን በአሁኑ ሰዓት። ይሄ ሊጎዳው ይችላል በውጭ ደረጃ አርሶ አደሩ። ምንም ይሁን ምን ሰብሉን ከጤናው መጠበቅ ግን አለበት። ዘሮ የተቀናጀን በማህበር ደረጃን በግሩፕም ይያረጉ የተከሰተበት ላልተከሰተበት እየተጋገዙ ዋጉን ማጥፋት መቻል አለባቸው ብለን ተግባብተናል። አመራሮቹም ይሄን ወስደዋል። ለጊዜው እንደ መፍትሄ የወሰዱት ከአቅራቢያ ካሉ ነጋዴዎች መግዛት ነው። እኛ ደግሞ ዩኒየን እንዲያቀርብ አድርገን ዩኒየኑ አቅርቦ ኦሬዲ ጨርሷል። የኛ ዝግጅት ይሄን ማድረግ ነው። ከዛ ማህበራቶች መጥተው እንዲቀበሉ ይማረግ ነው። ከጸጥታው ችግር ጋር በተያያዘ ስጋት እንዳላቸው ቢያነሱም ይህንን ችግር ከኮማንድ ፖስቱ ጋር በመነጋገር ከመግባባት ላይ ተደርሷል። ህብረት ስራ ማህበራትም ኬሚካሉን ያቀርባሉ ብለዋል። ብዙ ኬሚካል ናቲቮ የሚባልና ኮናዞን የሚባል ኬሚካል አዘጋጅቷል አንጥተውላቸዋል። ትናንት ከመዋቅሮቻችን ጋር ተነጋግረናል። ቀጥታ በማህበራት እየተነጋገሩ ማህበራት ከዩኒየኑ እየወሰደ ረጭት እንዲያርጉ ይሄ የተለመደ ትሬንድ ስለሆነ ብዙ ችግር የለውም። ትንሽ የመንገድ ችግር ነበር የነበረው። ከኮማንድ ፖስት ጋር ተነጋግረን ለብቻው ይሄ ኬሚካል ብቻ እንዲያልፍ ልክ ማዳበሪያው እንዳለፈ ኬሚካል ብቻ እንዲያልፍ ለማድረግ ጥረት እናደርጋለን። ኦልሬዲ ብር እያሰባሰቡ ነው። በቅርብ እሱ የተከሰተው አሁን በቅርብ ስለሆነ ያን ያህል የጉዳት መጠን የለውም። አንዳንድ ማህበራቶች እኛ በማህበር ደረጃ ብር አንይዝም አንሸጥም ቢዘረፍብንስ ከአካባቢያቸው የጸጥታ ነባራዊ ሁኔታ ጋር እያያዙ አንሰራም የሚሉ ነገር ነበር። ቁጭ ብለን ተግባር ለመነጋገር ሞክረናል። በቃ ማንኛውም ማህበር የተፈቀደለትን ኬሚካል ያመጣል፣ የጸጥታ መዋቅር ያግዛል፣ ሰብል መረጨት መዳን አለበት። በዚህ ወቅት የተለያዩ የጸረ ሰብል በሽታዎች የሚከሰቱበት ወቅት በመሆኑ አርሶ አደሩ በጥንቃቄ ሰብሉን ሊከታተል እንደሚገባም መልእክት ተላልፏል። የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች በዚሁ ተጠናቀዋል። አብራችሁን ስለቆያችሁ እጅግ እናመሰግናለን። በያላችሁበት ጤና ይስጥልን።